እሺ ካቆምንበት እንቀጥላለን የዚህን አጻጻፍን በስነ ነጋገር ይነብረው BAC triangle BAC ማለት BAC ነው አሁን ከቢ ጀመርኩኝ የዚህን ትራያንግል ደግሞ ሳወራ ከዲ ነው ጀምሮ ምክንያቱም B እና D እኩል ስለሆኑ ነው ስለዚህ BAC ካልኩኝ D ይሄ ነው መቀጠላለብኝ ከዛ ከዲ ይሄድና ባጭሩ ሳይድ ነው መሄዳለብኝ ስለዚህ በረጅሙ ከመሄድ ለምንድነው B ስል ካጭሩ ጋር ነው ያልኩት B A B ነው ረጅሙ አደረኩ ስለዚህ ከዚህ ስጀምር D እና ባጭሩ ይላል ስለዚህ D C A አለ ስለዚህ አጻጻፉ ተዛማጅነት አለ ከB ጀምሬ ባጭሩ ሳይድ ይልኩና ስለሆኑ ከዲ ስለጀመርኩ ለዚህኛው ከዚህኛውም ከዲ ነው መጀመር ያለብኝ ከዲ ጀምርና ያኛው ባጭሩ ስለሄደ እዚህም ባጭሩ ሄድና ዲ ሲ ኤ ይሄ ጽፋለሁ ማለት ይሄ ጥቅሙ ምንድነው አሁን ዲ ከዲ ጋር እኩል ነው አንግል ቢ ኢዝ ኢኳል ቱ አንግል ዲ የመጀመሪያው ሌተር ከዚህ የመጀመሪያው ሌተር ጋር እኩል ናቸው ይሄ እንደምናየው አንግል ቢ አንግል ዲ ቀጥሎ ኤ ከሲጋ እኩል ነው እዚህ ላይ ስንመጣ ኤ ስንል ይሄኛውን ይሄኛውን አናቀውም ስለዚህ እንዳለ ጥቃላ ምንሰ አንግል ቢ ኤ ሲ ሶ ቢ አንግል ቢ ኤ ሲ አንግል ቢ ኤ ሲ ማለት ቺ 1 ማለት ናት ከምን ጋር እኩል ናት ከአንግል ዲ ሲ ኤ ጋር ዲ ሲ ኤ ጋር ስለዚህ ስለነዚህ ሁለቱ አንግሎች ነው የሚያወራው ማለት ነው ሁለቱ አንግሎች እኩል ናቸው ነው የሚለኝ 1 1 ስለዚህ D B A C 1 ማለት ነው D C A 1 ነው ስለነዚህ ነው የሚያወራው ማለት ነው እነዚህ ሁለቱ አንግሎች እኩል ከሆኑ የምን ባህሪ ያላቸው የኦልተርኔት ኢንቴሪየር አንግልስ ኢኳል የሚለውን ያስታውሰናል ስለዚህ የ1 እዚህ ጋር ያለው አንግልና እዚህ አንግል እኩል መሆናቸው በመሆናቸው እንደሚያመለክተው ሳይድ AB is parallel to DC የሚለውን ሰጠኛል ማለት ነው። እነዚህ 1 ከ1 ጋር እኩል በመሆኑ AB is equal to DC መሆኑ ያሳየኛል። ስለዚህ ምን ይላል therefore alternate ያግሩት እኩል ስለሆኑ therefore AB ከDC ጋር እኩል ናቸው ማለት ነው። እነዚያ ጫጭሩ ሳይዶች parallel መሆናቸውን አየው ማለት ነው። In the same way እንደገና ዳር ያለው ደግሞ ሲ ከምን ጋር እኩል ነው ከኤ ጋር ሲ ማለት እንግዲህ የተረፈችው ቺናት አንግል ናት የኛው አንግል ከዚህ ጋር ነው እኩል ብለናል 1 ከ1 ጋር ነው ስለዚህ የቀረችው አንግል ቺናት ከላይኛው ትራያንግል ከስረኛው ትራያንግል ላይ የቀረው ይሄኛው ነው ስለዚህ እነዚህ ሁለቱ አንግሎች እኩል ናቸው ሲ እና ኤ እኩል ናቸው ስለዚህ ቺኛው አንግል ቺ የተረፈችው ከዚህ ጋር እኩል ናቸው ስለዚህ ሁለቱ እኩል ከሆኑ የለዚህ ሁለቱ እኩል መሆኑን እንደሚያሳየው ኦልተርኔት አንግልስ አር ኢኳል ናቸው ስለዚህ ሁለት ከሁለት ጋር እኩል መሆኑን እንደሚያሳየኝ BC the longer side ማለት ነው BC is parallel to AD ነው ስለዚህ BC is parallel to AD ማለት ነው ረጅሙ ማለት ነው parallel ናቸው therefore parallel my opposite side parallel መሆናቸው አሳየው ማለት ነው ከዛ ሌላው አንግል B ነው angle b is equal to angle d ነው ከአቱም opposite sides of parallelogram እኩል ናቸው ማለት ነው ከአቱም by side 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 እኩል ናቸው ስለዚህ this angle is equal to this and this whole angle is equal to this whole angle ማለት 1 + 2 ተቀላላ ከዚህ ጋር opposite angles of a parallelogram are equal ናቸው ብለናል ስለዚህ በዚህ መሰረት እንትን ነው ፕሮፍ አደረግነው ማለት ነው ዚጋ ያልገባሽ ነገር ጥያቄ ካለ መጠየቅ ትችያለሽ እና በዚህ መልኩ ነው የምናየው ቻው